ጠቅላይ ሚኒስትር ዶክተር አብይ አህመድ የበለጸገች ኢትዮጵያን እውን ለማድረግ የፈጠራ ባለሙያዎች በሚያጋጥሙ ፈተናዎች ሳይበገሩ በውጤት ተኮር ስራዎች ሊተጉ እንደሚገባ ገለጹ ጠቅላይ ሚኒስትር ዶክተር አብይ አህመድ ሶስተኛውን ሀገር አቀፍ የክህሎት ውድድር መድረክ በዛሬ ሁለት በይፋ ከፍተዋል የውድድር መድረኩ ክህሎት ለተወዳዳሪነት በሚል መሪ ሀሳብ በስራና ክህሎት ሚኒስቴር የተዘጋጀ ሲሆን ከዛሬ ጀምሮ ለቀጣይ አምስት ቀናት የሚካሄድ ይሆናል በውድድሩ የፈጠራ ስራዎች አውደሪ የፓናል ውይይትና ሌሎች ዝግጅቶች እንደሚኖሩ ተገልጿል ጠቅላይ ሚኒስትር ዶክተር አብይ አህመድ የውድድር መድረኩ ብቃትና ክህሎት ያላቸው ወጣቶች ብቃታቸውን ለማሳየትና የገበያ ትስስር ለመፍጠር ሁነኛ ሚና ይኖረዋል ብለዋል በዕለቱ በተመለከቷቸው የፈጠራ ስራዎችም ትልቅ ተስፋ መኖሩን ጠቅሰው በኢትዮጵያ በሁሉም ኢኮኖሚ ዘርፎች የግብት እጥረት ስለሌለ የፈጠራ ክህሎት ያላቸውን ሰዎች ማብዛትና ግብአቶችን አመጋግቦ በመጠቀም ሀገርን መለወጥ እንደሚቻል ተናግረዋል ሚኒስትሪው የጀመራቸው ስራዎች ተስፋ ሰጪ መሆናቸውን ለማየት ዛሬ በኤግዚቢሽን የተለያዩ ወጣቶች ያቀረቧቸው ስራዎች ያመላክታል ኢትዮጵያ በርከት ያለ ችግር ያለባት ሀገር ናት እነዚህን ችግሮች አፕርሼት አድርገን በመፍጠር የሰው ልጅ ኑሮ ማቅለል ፍላጎትና ፈቃድ ካለን ደግሞ ለሁሉም የፈጠራ አይነቶች ሙሉ ግብአት ማቅረብ የምትችል ሀገር ናት ማምረት የምትችል ሀገር ግን መፍጠር የሚችሉና ስራን የሚያቀሉ ሰዎች ስላልበዙላትና ስላልተጀመረ ስራው ከተለያየ ሀገር ኢምፖርት አደርጋለች። ይህንን ነገር ለማስቀረት ነው የዚህ መገናኘት የዚህ ፎረም ዋና አላማ ፈጠራ ነባር ነገሮችን በአዲስ የሚተካና የመፍጠር ክህሎት የሚጠይቅ መሆኑን ጠቅሰው የችግሮች የመፍትሄ ቁልፍ የሆነውን ፈጠራ ፈጥኖ መቀበል እንደሚገባ አስገንዝበዋል ፈጠራ ሲመጣ በፍጥነት መማርና መከተል ካልቻል የነበረውን ነገር እንደሚያበላሽ እንደሚያጠፋ አምነን ካልተቀበል ዘኒው ኖርማል ካልተቀበል ሬዚስታንሱ በሚመጣውና በሚጠፋው መካከል የቆየ ፍትጊያ እና ትግል ያደርጋል አዲስ ነገር መፈጠሩ አይቀርም አሮጌ ነገር ደግሞ ማዳከሙ አይቀርም ይህንን አውቀን ለመፍጠርና ለማቅለል የምንተጋ መሆን አለብን በኢትዮጵያ የሚስተዋሉ በርካታ ችግሮችን በድል ለመሻገር የፈጠራ ባለሙያዎች በሚያጋጥሙ ፈተናዎች ሳይበገሩ በውጤት ተኮር ስራዎች ለሀገር እድገትና ብልጽግና እውን መሆን ሊተጉ ይገባል ብለዋል በመሆኑም የፈጠራ ባለሙያዎች የሚያጋጥሙ ፈተናዎችን እንደ መስፈን ጥሪያ በመጠቀም ውጤት ተኮር ስራዎች ላይ አበክረው እንዲሰሩ አሳስበዋል የምንፈጡ ሰዎች አንደኛ ፈጠራ በራሱ የተለየ ቲንኪንግ እና ብቃት ይጠይቃል ሁለተኛ ዲስረፕቲቭ ነው የነበረን ያፈርሳል ሶስተኛ ብሮክራሲው ካፒታሉ አስተሳሰቡ ለአዲስ ነገር ሁሌም ምቹ ስላልሆነ ፈጠራ ያስቸግራል በብዙ ችግሮች የተከበበ ነገር ነው አሁን የያዙን ችግሮች እንደ ማስፈንጠሪያ ተጠቅመን ግብርናችን ኢንዱስትሪያችን በማይኒንግ ና ኮንስትራክሽን ሴክተር ዛሬ ያየናቸው ቴክኖሎጂዎች ወደ ውጤት ለመግባት ይህን የፈጠራችሁ ሰዎች ያለባችሁ ፈተና ያለባችሁ ችግር ያለባችሁ ያልተመቸ ከባቢ እንደ መስፈን ጥሪያነት የምትጠቀሙ መሆን አለባችሁ ይህንን ማድረግ ከቻላችሁና መፍትሄ ተኮር ከሆናችሁ ኢትዮጵያ ለማድረግ ለመለወጥ ብዙ እድል ያላት ሀገር ስለሆነች የእናንተ ፈጠራ በእጅጉ የሚያግዝ ይሆናል የስራና ክህሎት ሚኒስትሯ ሙፈሪያት ካሚል በበኩላቸው ችግር ፈቺ ቴክኖሎጂዎች ከእድገት ምንጭነታቸው ባሻገር ለተወዳዳሪ ኢኮኖሚና ለዘላቂ ልማት ወሳኝ ድርሻ አላቸው ብለዋል የክህሎት ውድድሩ የተዘጋጀውም በየደረጃው ባሉ የቴክኒክ ኮሌጆች ሶስት እርከን ውድድሮች አድርገው የተለዩ የአሸናፊዎች አሸናፊ ውድድር ነው ብለዋል የቴክኒክና ሙያ ዘርፍን ለማዘመን ሚኒስቴሩ መጠነ ሰፊ የለውጥ ስራዎችን ተግባራዊ እያደረገ መሆኑን ገልጸው በዚህም ተስፋ ሰጪ ውጤቶች መመዝገባቸውን አንስተዋል በቴክኒክና የሙያ ስልጠና ኢንስቲትዩት ስር የሚገኘው የብየዳ ማዕከል አለም አቀፍ እውቅና ማግኘቱን ያስታወሱት ሚኒስትሯ የዓለም አቀፉ የክህሎት ማህበር አባል ለመሆን ሚኒስቴሩ ጥያቄ ማቅረቡን ገልጸዋል የቴክኒክና ና ሙያ ተቋማትን ሚና በሁለት አንኳር ሶስት ሰዎች እና በሰባት ፕሮግራሞች በመለየት ከስልጠና በላይ በሚል እሳቤ ከሀገራዊ የሪፎርም እሳቤዎቻችን ጋር በተሰናሰለ መንገድ ሰፋፊ የሪፎርም ተግባራትን በማከናወን ላይ እንገኛለን ይኸውም በአንድ በኩል ገበያ መር የሆነና የአካባቢዎችን የመልማት ጸጋ መሰረት ያደረገ ስርዓተ ስልጠና ቀርጸን ወደ ተግባር ገብተናል በሌላ መልኩ የቴክኒክና ሙያ ስልጠና ተቋማት የማምረቻና የቴክኖሎጂ ብሎም የኩባንያዎች ወይም የኢንተርፕራይዞች መፈልፈያ ማዕከላት እንዲሆኑ ለማድረግ የሚያስችል እንቅስቃሴ ማድረግ ጀምረናል በጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ በተከፈተው የክህሎት ውድድር የክልሎች የስራ ኃላፊዎች የሚመለከታቸው አካላትና የፈጠራ ሰዎች ታድመዋል